ወላሂ እንደ ፍቅር አይነት ልጅ የኔ ጓደኛ ትሆናለች፣ ፍቅሬ ትሆናለች፣ ጎን ግራ ጎን ትሆናለች ብዬ አንድም ቀን አስቤ አላውቅም። ወላሂ ዛሬ ላይ አልሐምዱሊላህ። እሱ ደግሞ ያይታኝ ወላሂ እሷ ትቀይር ወላሂ እንዴ እኔ አሁን እቀይራለሁ ብል ፋዘርስ እንዴ ፋዘር ይግደለኝ እንዴ? አይ አይሆን፣ እኔማ እኔ አልቀይርም። እንዴት ነው ማለት? እኔ እኮ በጣም ወዳታለሁ። ውይ ውይ ውይ፣ ወላሂ ወላሂ ሀያ ትገለኛለች። የምታስቡት በላይ ደስተኛ ነኝ። አልሐምዱሊላ ወላሂ በጣም ደስተኛ ነኝ፣ በጣም ማለት ነው። እና አላቅም ወላሂ ነው ላችሁ ማለት ውስጤ እየተሰማኝ ያለውን ስሜት። አሁን እኮ እኔ እኮ ፉፉን እኮ በጣም እወደዋለሁ፣ አፈቅረዋለሁ። ግን ሙስሊም ነው እንዴ? ወይ እሱ ይቀይር እንዴ? እሱ ይቀይር። አልሐምዱሊላ ከልግ ነው ማርያም። ነገ ግን አንዳችሁ ለምሳሌ ፉፉ ወደ ክርስቲያን ቢመጣ ሙስሊም እንደሚቆጣ ሙስሊም ተከታዮቻችሁ እንደሚናደዱ ግልጽ ነው። መደባበቅ አያስፈልግም፣ መደባበቅ አያስፈልግም። ፍቅር ደግሞ ወደ ፉፉ ብትመጪ ማለት ነው ከራስ ጀምሮ ሊከፋኝ ይችላል። እኔ ክርስቲያን ነኝ፣ ሀቅ ሀቅ ተቀበሉ። እኔ ኦርቶዶክስ ነኝ፣ ሊከፋኝ ይችላል። ይህን አይደለም እነግርሽ። ተመልካቾች ተመልካቾች እንዴት ወደ የት ነው የምትሄዱት? ወደ የት ነው ሃይማኖታችሁን ጠቅልሉ። ባይዘው ወደ አንድ ሁኑ። ወይ ፉፉ ወደ እሱ አሁን፣ ወይ ፍቅር ወደ እሱ ሁኑ። ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከች ብያለሁ ማለት ነው። መግቢያ ላይ እንዳያችሁት ፉፉና ፍቅር እጅግ በጣም ከፍተኛ ፍቅር ላይ በፍቅር አየር ላይ እየተንሳፈፉ ይገኛሉ። ከፍታ ላይ ናቸው። እንግዲህ ደስ ይላል። መቼም ሰው ሲፋቀር የሚጠላ ሰው ካለ ሰይጣን የተጠናወጠው ካልሆነ የሚከፋው ሰው አይኖርም። ይሄ ምንም ግልጽ ነው። አሁንም ዛሬም እውነት እውነቷን ልናገር ነው የመጣሁት። ደስ ይላል። ያው እንግዲህ ፍቅር ማለት ብዙ ጊዜ በተለያየ መንገድ ይመጣል። በተለይ ደግሞ የነሱ በአካል ስለሆነ ደስ ይላል። በሶሻል ሚዲያ እንደዚህ ምናምን ስላልሆነ ደስ ይላል ማለት በደንብ ይተዋወቃሉ። ደስ የሚል ፍቅር ነው ብዬ አስባለሁ። ምክንያቱም ፍቅር የሚመጣው መጀመሪያ ትገናኛለ፣ ትግባባለ እያለ አብረ ላይፍ ስታሳልፍ ምናምን እያለ በተለይ የነሱ በዚህ መንገድ ነው የመጣው። በመለማመድ በምናምን አብሮ በማሳለፍ ጊዜያቶችን በዚህ መንገድ ነው እንግዲህ የነሱ ፍቅር ከች ያለው ማለት ነው። እንኳን ደህና መጣ። ለማንኛውም የነ ፍቅርና የነ ፉፉ ፍቅር እንኳን ደህና መጣ። እኛም ለመቀበል ዝግጁ ነን። ግን የፍቅርንና የፉፉን ፍቅር የምጠይቀው ጥያቄ አለኝ። ብዙ እናንተም ፉፉና ፍቅር የምትመልሱልኝ ብዙ ነገሮች አሉ። ተመልካቾችም በተለይ የነ ፍቅር ተመልካቾች ደግሞ እንድትመልሱልኝ የምፈልገው ነገር አለኝ። እሱን ትመልሱልኝ አላችሁ። ዘፈር ስዋን ምንድን ነው? እኔ አሁን ለምሳሌ ከሙስሊም ጋር ምናምን ፍቅር ያዘኝ ምናምን ብዬ ሰርቼ አውቃለሁ፣ ግን የውሸት ነው። የእነሱ የእውነት ነው። ለምን መሰላችሁ? በሃይማኖታቸው በጣም እየማሉ ነበረ። ፍቅርም ፉፉም እየማለ እሱ ወላሂ ምናምን እያለ ነበር፣ እየማለ ነበር። ይሄ መማሉ ብቻ ሳይሆን እርግጠኛ ነኝ የእውነት ፍቅር ነው። ለዛም ነው እንግዲህ እንትን ሲሉ የነበረ። በጣም ደስ ይላል ግን እናንተ ገና በደንብ ያልበሰላችሁ ልጆች ናችሁ። የምሬን ልንገራችሁ፣ ገና ምንም አልበሰላችሁም። ምክንያቱም እኔ በስጌ አይደለም እንደዛ እምላችሁ፣ አሁን በስጌ አይደለም፣ ትልቅም አይደለሁም፣ ገና ነኝ፣ እንደ እናንተ ነኝ። ግን የእኔ ደግሞ እናንተ ያላያችሁት እኔ ያየሁት ነገር እነግራችኋለሁ። ለምሳሌ አሁን ከእኔና ከአንድ የአርባ እድሜ ባለጸጋ ሰውዬ በብዙ ነገር እኔ በትምህርት ብበልጠው እሱ በብዙ ነገር ነው የሚበልጠኝ። ህይወት አስተምረዋለች። እድሜ ከፍ ባለ ቁጥር እየተማራችሁ ነው የምትሄዱት። እና የእናንተ ትልቁና ትልቁ ነገር የሃይማኖት ትልቅ ልዩነት አለ። እሱን መፍታት አለባችሁ። ዘ ፈርስት ዋን የምነግራችሁ እንዳትነካኩ፣ በቃ በምንም እንዳትነካኩ። መጀመሪያ ከተነካካችሁ መጥፎ ነው፣ ጥሩ ስለማይሆን ነው በቃ ከተነካካችሁ በኋላ ብዙ ነገሮች አሁን ያላችሁ ፍቅር አሁን ያላችሁ አመለካከቶች ፍቅር ለፉፉ ያላት ፍቅር አመለካከት ይቀየራል። ፉፉ ለፍቅር ያለው አመለካከት አስተሳሰብ ይቀየራል።
እንዳትነካኩ ምለው በአብሮ እንደዚህ በግላዊ ወሲብ ወይም ደግሞ በግብረስጋ ግንኙነት ምናምን እንዳትነካኩ። ለምን መጀመሪያ ማስተዋል ያለባችሁ ነገር አለ። በጊዜ ይሆናል አይሆንም ምለው አሁን ብዙ ጥያቄዎች አለ እርግጠኛ ነኝ እናንተ ማይንድ ላይ የፉፉ ማይንድ ላይና የፍቅር ጥያ የፍቅር ማይንድ ላይ በጣም ብዙ ጥያቄዎች አሉ። ምን አይነት ጥያቄዎች አሉ? ሃይማኖቴስ ፍቅር ምትለው ማለት ነው። ፉፉ ሃይማኖቴስ እርግጠኛ ነኝ በቃ እንደምትሉ ማለት እርስ በርስ ላትነጋገሩ ትችላላችሁ። ውስጣችሁ ግን ይላል። በነገራችሁ ላይ ማለት በእድሜ ልዩነት በእድሜ ከፍ ያለ ሲመጣ እናንተም ያስተዋላችሁ ነው የምትሄዱት። የዛኔ የሚቆጫችሁን ነገር እንዳታረጉ። ለምሳሌ እናንተ ገና ወጣት ናችሁ፣ ፌመስ ናችሁ፣ ሰዎች ያቋቸዋል፣ ተመልካቾች አላችሁ። ለነሱ ሁላ ክብር መስጠት አለባችሁ መጀመሪያ። ለምሳሌ ከታዋቂ ሰው መካከል አሁን በሃይማኖት ተለያይቶ ካገቡ ሰዎች መካከል እኔ አሁን ማቀው ትልቅ የሀገራችን ዘፋኛውን ነው አይደበብ ሙስሊም ነበር ያገባው እስከ መውለድ ድረስ ደርሷል። ወልደውም ራሱ ተለያይቷል። የሃይማኖት ከፍተኛ ልዩነት ስላለ ማለት ነው። ስለዚህ እናንተ ሁሉም አላፊ ጠፊ ነው በነገራችሁ ላይ በቃ እናንተ በመታስቡት ደረጃ ነው የናንተ ተመልካችም የሚያስቡ ተመልካቾቻችሁ በነገራችሁ ላይ የናንተ ተመልካች የሚጽፉላችሁ የሚያበረታታችሁ በቃ የሚያበረታታው ሁሉ ጥሩ ነው ብላችሁ እንዳታስቡ። ልክ እንደናንተ ገና ያልበሰሉ ብዙ ልጆች ከስንት አንድ ነው ትላልቅ ሰዎች አሉ። ምራቃቸውን ዋጥ ያረጉ ያስተዋሉ ልጆች ያስተዋሉ ትላልቅ ሰዎችም አሉ። ትልቅም ባይሆኑ በአስተሳሰባቸው ትልቅ የሆኑ አመለካከታቸው ጥሩ የሆኑ በሰል ያሉ ኮመንታተሮች አይቻለሁ። ኮመንታችሁ ላይ ለእናንተ የሚጠቅም ነገር የመከሩ ማለት ነው እንደ ምክር የመከሩ እንጂ ለምሳሌ አሁን እንኳን ተፋቀራችሁ ውሃው በጣም ደስ ይላል፣ እንደኔ ደስ ያለው ማን ነው? እንደኔ የዘለለ ማን ነው? እንደኔ የጨፈረ ማን ነው? ያለው ሰው ትክክለኛ ኮመንት አይደለም። ምክንያቱም የናንተን መፋቀር እንጂ ያየ የናንተን መንገድ አይደለም ያየ። መፋቀር ያለ ነው፣ አብሮ መኖር ግን ከባድ ነው። መፋቀር ያለ ነው፣ አብሮ መኖር ግን በጣም ከባድ ነው። እናንተ እንደምታስቡት አይሆንም። ስለዚህ መጀመሪያ ግን እንዳትነካኩ፣ ያሁኑን የናንተን እንዳታዩ። እናንተ ተፋቀሩ፣ እናንተ ተዋደዱ። ወደ የት ነው የምትሄዱት? ወደ የት ነው ሃይማኖታችሁን ጠቅልሉ። ባይዘው ወደ አንድ ሁኑ። ፉፉ ወደ እሱ አሁን ወይ ፍቅር ወደ እሱ ሁኑ። ግን ስትቀይሩ አንድ የምነግራችሁን ነገር ልንገራችሁ። አሁን የሁለቱንም ሃይማኖት ተከታይ ቆንጥጣችሁ ይዛችሁታል። እናንተ የሙስሊሙንና የክርስቲያኑን ተከታዮች እናንተ ለእናንተ ክብር አለው በደንብ አሁን እያበረታቷችሁ ነው። ነገ ግን አንዳችሁ ለምሳሌ ፉፉ ወደ ክርስቲያን ቢመጣ ሙስሊም እንደሚቆጣ ሙስሊም ተከታዮቻችሁ እንደሚናደዱ ግልጽ ነው። መደባበቅ አያስፈልግም። ፍቅር ደግሞ ወደ ፉፉ ብትመጪ ማለት ነው ከራስ ጀምሮ ሊከፋኝ ይችላል። እኔ ክርስቲያን ነኝ፣ ሀቅ ተቀበሉ። እኔ ኦርቶዶክስ ነኝ፣ ሊከፋኝ ይችላል። ይህን አይደለም ነግርሽ። ተመልካቾች እንዴት ትቀይራለች ብሎ ጥያቄ መምጣቱ እንደማይቀር እርግጠኛ ነኝ። ይሄ ምንም ግልጽ ነው። ፍቅር ኃያል ነው ከምንም በላይ። አትፋቀሩ አይባልም። ይህንን እወቁ። እሺ ይህን ተውት፣ ችግር የለውም። እሺ ይህን ተውት። ልጅ ስትወልዱ ምንድን ነው የሚሆነው? ልጆቻቸው የምትወልዳቸው ልጆች ምን ሊሆኑ ነው? የተወዛገበ ትውልድ ነው የሚሆነው። የተወዛገቡ ትውልዶች ነው የሚሆነው። ስትወልዱ አንዱ ወደ ፍቅር አንዱ ወደ ፉፉ የሚሄድ ከሆነ ለልጆቻችሁ ቀጣይ የሃይማኖት ጥንካሬ ወፍ የለም። በቃ ሃይማኖት እንደማይጠቅም ሁሉ ሊያስቡ ይችላሉ። የሚገርማቸው እናት አባቶቻችን አንዱ ሙስሊም አንዱ ክርስቲያን ነው፣ ምን አገባኝ ሃይማኖት ምን አገባኝ ሊሉ ይችላሉ። እውነቱን ነው የምነግራችሁ። ስለዚህ ካሁኑ በደንብ እንድታስቡበት የሚፈልገው ነገር ይሄ ነው። ማለት ተመልካች ይመጣል። የሆነ ስራ ስትሰሩ
ይመጣል። ምን ያደንቃቸዋል? የሆነ መልካም ነገርም ስሩ፣ ጥሩ ነገር ስሩ፣ በቃ ያደንቋቸዋል። ላይክ ከዚህ በፊት እንደመጣችሁበት ማለት ነው። ግን እንደምትሰደቡ ማወቅ አለባችሁ። አንዳችሁ ለምሳሌ ወደ አንዳችሁ ሃይማኖት ስትሆኑ እንደምትሳደቡ፣ አሁን ሃይማኖታችን ሳንቀያየር ተመል ለተመልካችሁ ብላችሁ ደግሞ እንደዚህ ብለን መቀጠል አለብን የሚለው ደግሞ አይሆንም። ብዙ ነገር ልትሰሩ ትችላላችሁ። በኋላ ላይ ግን እናንተ ላይ ትልቅ ችግር ያመጣል። አስተውሉ፣ የምሬ ነው። ይሄን ቪዲዮ ይድረሳችሁ፣ አድርሷችሁ። የተወዛገበ ትውልድ ነው የምትወልዱት እናንተ አሁን በዚህ መንገድ ከሆነ። በአንድ ከተጠቃለላችሁ ግን ጥሩ ነው። ተመልካችን ታስተምራላችሁ፣ ልጆቻችሁንም ወደ አንድ ታረጋላችሁ። ግን አሁን እረፍት እንደሌላችሁ እርግጠኛ ነኝ እኔ። እንቅልፍ ራሱ ስተኙ እረፍት እንደሌላችሁ። ትክክለኛ ፍቅር ከሆነ ከባድ ነው። እንዴት ነው እኔ አፈቅራታለሁ ግን እኔ እኮ ሙስሊም ነኝ እኮ እንዴት ነው ማረገው? እሷ ክርስቲያን ነች፣ እሷ ደግሞ ተኝታ አሁን እኮ እኔ እኮ ፍፍን እኮ በጣም እወደዋለሁ አፈቅረዋለሁ ግን ሙስሊም ነው። እንዴት ነው ማረገው? እንዴት እናርጋው? እንዴ ወይ እሱ ይቀይር፣ እንዴ እሱ ይቀይር፣ ወደ እኔ ይምጣና በቃ እዛ በኋላ እንዴ ካልሆነ እንዴት እንዴ እማዬስ ምን ትለይ? እንዴ አጎት ቤተሰቦችስ ምን እንዴ? በተለይ አክስቴ ግን ይህ አይሆንም፣ አይሆንም። እሷ ተኝታ ማለት ነው፣ እሱ ደግሞ ተኝ። ወላይ እሷ ትቀይር፣ ወላይ እንዴ እኔ እንትን ማለት በቃ ተቀየርና እንዴ እኔ አሁን ቀይራለሁ ብል ፋዘርስ እንዴ ፋዘር ይግደለኝ እንዴ? አይ አይሆን፣ እኔማ እኔ አልቀይርም እንዴ። ለነገሩ እንዴት ነው ማለት እኔ እኮ በጣም ወዳታለሁ። ውይ ውይ ውይ፣ ወላሂ ወላሂ ሀያት ትገለኛለች፣ አክስቱን ማለት ነው። በጭራሽ አእምሯችሁ እረፍት አይኖረውም። እንደዚህ አይነት ፍቅር ባይዘዋይ ከባድ ነው ማለት። እኔ የማውቃቸው ልጆች አሉ እንደዚህ አራኒ የሆነ ጊዜ ስናወራበት አይታችሁ ከሆነ ከነ ልውል ጋር ስናወራበት ሰምታችሁ ከሆነ በጣም እንደነሱ የሚፋቀር ሰው በጭራሽ የለም። እነሱ የሶሻል ሚዲያ ሰው አይደሉም። ሪል ላይፍ መሬት ላይ የነበረውን ነው የምነግራችሁ። እንደነሱ የሚዋደድ የለም። አንድ አይነት ሃይማኖት ራሱ እንደነሱ አይዋደድም። በአንድ አይነት ሃይማኖት የተፋቀሩ እንትኖች እንደነሱ አይዋደድም። እውነቱን ልንገራችሁ፣ ነገር ግን መጨረሻው አላማረም። ተለያዩ። ምንም አማራጭ ስለሌለ ተለያዩ። ቤተሰብ አለ፣ ብዙ ነገር ባይዘው። ለቤተሰባችሁ ክብር ግድ ነው። ከቤተሰብ ተገለ ላይፍ ደስ አይልም። እውነቱን ልንገራችሁ፣ ህይወታችሁ ነው የሚመሰቃቀለው። የሆነ ሰዓት ትጣላለህ። ማን ትጣያለሽ? አንቺም የሆነ ሰዓት ላይ ትኮራረፋለህ እኮ ትጣላለህ። የሚያስጠላ ጸብል በህይወት ላይ ስትኖሩ ሳትጣሉ አትኖሩም። ትዳር ላይም ባልና ሚስት ይጣላል፣ ግልጽ ነው። ይሆ የዛን ሰዓት ይናገርሻል ወይም ትናገራለች። ልክ የዛኔ ምን ህመም ይመጣል? የአእምሮ ህመም ይመጣል። ስለዚህ እናንተ ሰከን ብላችሁ ነው እንድታስቡበት የሚገባ ይሄን ነገር ነው። ከቤተሰብ ተለይቶ መኖር እንዳታስቡት። ክብር ለቤተሰብ። ማን ወለደ? ማን ፈጠር? ቤተሰብ እኮ ነው እዚህ ደረጃ ያደረሳችሁ። ያደረሰሽ ያደረሰ። እኔ እንደ ምክር ነው እየተናገርኩ ያለው እንጂ አሁን እኮ አሁን እኔ እስካሁን ባወራሁት ወሬ ምንም አይነት መጥፎ ነገር አላወራሁም። ባይዘወይ እነሱም የሚጠቅማቸውን ነገር ነው የተናገርኩ። ግን አሁን እርግጠኛ ነኝ ኮመንት ላይ አሁን እኔ የሚሰድበኝ ይኖራል እኮ። አንተ ምን አገባ የሚለኝ አይጠፋም። ለምንድን ነው የማያገባኝ? ትውልድ ትውልድን ሲያበላሸው እንዴት አይመለከተኝም? ይመለከትሻል። አንቺም አንተም ይመለከታል። አለቀ። ስለሚመለከታችሁ ነው ከስር ኮመንት የሚጽፉት። ምን አገባኝ ካልሽማ ቪዲዮን አታይም፣ አታይም፣ የእነሱንም አታይም። ስለዚህ ማለት ብታስቡበት ለእናንተ ጥሩ ይመስለኛል። ከዛ ውጭ ፍቅራችሁ ምንም እንትን ነው። እኔ ግን መጀመሪያም ወደ ፍቅር ባገቡና መጀመሪያ እንደነበራችሁ ብትሰሩ ነበር አሪፍ። ነገሩ እንዳይበላሸሽ እንዳይበላሽባችሁ ብዬ ነው። እና አሁን እርግጠኛ ነኝ በእናንተ ቪዲዮ ራሱ ቤተሰብ ስቲል ነው እስካሁን ቤተሰብ ጋር
ሰላም እንደማይኖራችሁ እርግጠኛ ነኝ። እርግጠኛ ነኝ በቃ። ምክንያቱም ያስጠላል። ስለዚህ ዛሬ ምን ልናገር የመጣሁት ነገር ይሄን ነው። በጣም አመሰግናለሁ። ቻናሌ አደጋ ላይ ነው። ባለፈው ነግሬያቸዋለሁ፣ በተደጋጋሚ እናገራለሁ። ያው ግን ሰው ሸር እያደረገልኝ አይደለም። የምር እኔ ተፍጨርጭሬ ብቻዬን ነው እየሰራ ያለሁት። ማለት በዚህ አጋጣሚ ይቅርታ እና ተናግሬ የማላውቀውን ነገር ልናገር። እኔ ብዙ ዩቲዩብ ቻናል ያስተካከልኩላችሁ ልጆች፣ ከጎኔ ከአጠገቤ ያላችሁ ልጆች፣ በቃ የኔ ከኔ እርዳታ የምትፈልጉ ልጆች፣ ቢያንስ እንኳን ዩቲዩበር የሆናችሁ በጣም ብዙ በቃ በውስጥ የምታወሩ ብዙ አላችሁ እና እኔ ሼር አድርጉልኝ ብዬ ጠይቄ አላውቅም። ግን ቪዲዮ ስለቅ ሁላችሁም ሼር አድርጉልኝ ፕሊስ። በቃ ቢያንስ እናንተ ማለት ነው ከጎን ያላችሁ አብራችሁን ስትሰሩ የነበራችሁ ምናምን ምናምን። ምክንያቱም ገሌ ምናምን ሳይሆን አጠቃላይ አገር ውስጥም ውጭም ያላችሁ ዩቲዩበሮች እዚህ ሰዓት እንረዳዳ፣ እንጠቃቀም። ምክንያቱም የኔ ቻናሌ አደጋ ላይ ነው። ስለዚህ ሼር አድርጉልኝ። ዩቲዩብ ቪው አጥቷል ማለት ነው። በጣም አመሰግናለሁ ስለነበረኝ ቆይታ እጅግ በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ እስኪ ከፍ አድርጉኝ። ትንሽ በእናታችሁ እስኪ ከፍ ልበል። አመሰግናለሁ። ሰላማችሁ ይብዛ።